እንኳን ወደ ኢትዮጲስ ቤት መጣችሁ። በጣም ደስ ብሎናል ስለመጣችሁ። ሶስት ሰው ነው ብሬ ሰጠኝ። እስኪ ብሬ ሰጠኝ ሰው እጁን ያውጣ። የኢትዮጲስ ቤት ሌላ ቦታ እንደምታዩት አይነት ብር አይደለም አይደለ? ይለያል። ስለዚህ እኛ ደግሞ እዚህ ይሄንን ብር ምን ሰጣችሁ ብዙ ነገር ከፍለን መልስ ተቀብለን ስለሆነ ገና ከልጅነታችሁ በኢትዮጲስ ብር ስለ ብር እንድታውቁ ነው አይደል? ይሄ ግን ውጪ ይገዛል እንዴ? አይገዛም ውጪ። ኢትዮጲስ ቤት ግን በጣም ብዙ ጨዋታ ያጫውታል። እሺ አሁን ስማችሁን ጠይቃችኋለሁ። ብር ሰጥተኛል እንዴ? በጣም አመሰግናለሁ። ማን ነው ስም? አሚነረም አዲያም ዳዊት ማያ አብጌዩናስ ያጸጋ ሄላን ማራማይት ፍሬዘ። ምን ስታረግ ማየት ትፈልጋለህ? ስጫወት። ስትጫወት? እሺ ማንን ለማየት ነው የመጣሽው? ኢትዮጲስ። ለኢትዮጲስ ምንድን ነው የምትነግሪያት? እኔ ተረት ተረት መዝሙር መዝሙር ታድላ። ዛሬ ምን ለማየት ነው እዚህ ጓጓሹ? ጨዋታ ጨዋታ። በጣም ደስ ይላል። ኢትዮጲስ ኢትዮጲስን። ፍሬዘሪ ምን ለማየት ነው የመጣኸው? ኢትዮጲስን። መነጽር በጣም ያምራል ታውቃለህ? በመስታወት አይተኸዋል? አዎ። በጣም ነው የምታምረው። ስለዚህ ኢትዮጲስን ታያታለህ። ማን ነው ስምሽ? ኑዌድስ። እ? ኑዌድስ። ኑዌድስ ምን ማለት ነው? ምስጋና። ምስጋና። እሺ ዛሬ ምንድነው ኢትዮጲስ ቤት ለማየት በጣም ይጓጓሽው? ኢትዮጲስን። ኢትዮጲስን ታድላ። ኢትዮጲስ እንደው ማን ነው ስምሽ? ቃል ኪዳን። ቃል ኪዳን የምንድነው ዛሬ ለኢትዮጲስ የምትነግሪያት? እንቆቅልሽ። ከባድ እንቆቅልሽ ተዘጋጅተሻል? እኔም ተዘጋጅቻለሁ። እሺ ማን ነው ስምሽ? ነይ እስኪ ማን ነው ስምሽ? ኤትሮድ። እ? ኤትሮድ። ብር ስጪኝ አንድ ብቻ። ምንድን ነው ያለቀሽው? ለምን? ኢትዮጲስን ታገኛታለሽ? እሺ ትቅርብሽ። እሺ አንድ ብር ስጪኝ። እሺ ለኢትዮጲስ ምን ትነግሪያታለሽ? ፊደል ታድላ። ከዛ ጸጉሯ የሚያምር ልጅ፣ በጣም ቆንጆ ልጅ እዩዋት። እስኪ አንድ አጨብጭቡላት፣ አጨብጭቡላት። ታድለሽ። እሺ አንድ ብር ብቻ ስጪ፣ አንድ ብቻ። በዚህ እጅሽ ለይተሽ ነው፣ በዚህኛው እጅሽ ለይተሽ አጨብጭቡላት። ኢትዮጲስ ኢትዮጲስ፣ እኛ ናት ባባ። ኦ ኢትዮጲስ ኢትዮጲስ፣ እኛ ናት ማማ። ኦ ኢትዮጲስ ወጣ። የምን ጨዋታ ነው? አንደኛ የእግር ጨዋታ ነው፣ ሁለተኛ የሰውነት ጨዋታ ነው፣ ሶስተኛ የዳንስ ጨዋታ ነው፣ አራተኛ የአይምሮ ጨዋታ ነው። የምን ጨዋታ ነው? የአይምሮ ጨዋታ ነው። አባቶቻችን አይምሯቸውን በጣም የሚያዝናኑት የሚያሰሩት በዚህ ነው። ውስጣችን ውስጥ ሁላችንም የሚገርም ችሎታ አለ። ሁላችንም ግን ትንንሽ ስለሆንን ገና አልወጣም። ግን በቃ እኔ ጎበዝ ነኝ ትላላችሁ። ግማሹ ምግብ መስራት ጎበዝ ነው፣ ግማሹ ቤት መስራት ጎበዝ ነው፣ ግማሹ አምፖል መስራት፣ ግማሹ ማስተማር ጎበዝ፣ ግማሹ ማከም ጎበዝ ነው። እሱ ውስጣችሁ አለ። እያደጋችሁ እያደጋችሁ ስትመጡ ደግሞ ትምህርት ቤት ስትገቡ እውቀታችሁ እየዳበረ እየዳበረ መታችሁ የሆነ ጎበዝ ሰው አይደለ? እንደነ አልበርት አንስታይን እንደነ ዶክተር አክሊሉ ለማ ምናምን ትሆናላችሁ። ይህን አያችሁ ተደን ብዙ ቀዳዳ አለው። ቀዳዳ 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 ተበስተዋል፣ ግን አያፈስም። አያችሁ ተደን አሁን አየር መውጣት ሲጀምር ግን አያችሁ ተደን ስዘጋው ቆም ይላል። አያችሁ ተደን አሁን ቤት ውስጥ መታጠብ ከፈለጋችሁ እንደዚህ ታንጠለጥሉና የውሃ እቃ ከዛ እንደዚህ ስትከፍቱት እንደዚህ። ሰላም ፍቅር ከእናንተ ጋራ ዘና። እንግዲህ በቅርቡ ምን አስበናል መሰላችሁ? እናንተን ዘና የሚያደርጉ የተለያዩ የጭንቅላት ጨዋታዎችን እንጀምራለን። እፍ በሉልን እስኪ። ይሄ ምን ነበረ እዚህ እጄ ላይ ያለው? በጣም ቀላል። ከእናንተ ከነ ማሚዎች ለአንድ ሰው ላሳይና ማሚ ያሳይልኝ። ገራችን ላይ ቤታችን መስራት እንችላለንና ላሳያችሁ። ይሄ ይኸውላችሁ፣ ይሄን እንቁላል ከፈትኩት፣ ከዛ በኋላ እንቁላሉን አፈሰስኩት።
ማታ ዛሬ እንግዲህ ባታ እዚህ አልመጣሱ አለ አይደል ቤታችሁ ቀስ ትሉናችኛን ፍርክስ አርጋችሁ እኔ አንድ ነገር ማጂክ ላሳያችሁ ብላችሁ የጭንቅላት ጫዋታ ብለን እንግዲህ በቅርቡን ጀምራለን እንደዚህ ብላችሁ ላሳያችሁ ብላችሁ እቤት ሲመጡ ጫዋታለች ስለዚህ ይሄኛው አንዱ ቤት ውስጥ ምንጫወታቸው ጫዋታዎች ነን ይሄ ማለት እንግዲህ ምንድነው አሞኛናችሁ አይደል በዚህ አሞኛናችሁ የቀድሙን ደግሞ ሳይንስ ነው መምህር ሰለሞን ያሳየን ቀድም ምንድነው ሳይንስ ነው ያሳየን ይሄ ደግሞ ማሞኛት አይደል ስለዚህ ይሄኛው ይሄ መስላል Oh, Ethiopis, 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 Ethi
ምኑኑ ኢልሃም ትባላለች። ኢልሃም እንግዲህ በትርፍ ሰዓቴ ነው የሰራሁት ብላለች አይደል? በጣም ነው እናመሰግነው። በሮች መስራት ትወጃለሽ? በቅርቡ ደግሞ ያለ መቀስ በኦሪጋሚ ይባላል አንድ ጃፓናዊት ባለፈው በኢትዮጲስ ላይ ያሳየችውን አይታችኋል አይደል? እሷ በቀጣይነት መስራት ትፈልጋለች። እሱን እንሰራለን። የመጀመሪያው አንግዳችን አንቺ ነሽ የምትሆኚ። አጨብጭቡላት። ታቀሻባከስ? ሀ? ተምረሽ ታቀያለሽ? እሺ። ከሷን ጀምር። ሰባት ጻፊ። ሰባት አምስትና ቶሎ ስሪ። 0 ላይ ደርቢው። 0 መጥፋት አለበት። 5 እና 6 7 ኢትዮጲስ እኛና ተማማ ኢትዮጲስ እንወዳታለው ምትለውን ሰማለው ላላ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 ላ
አነባለው ነበብ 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 ነበብ